አሁን ወደ ትምርታችን እንገባለን። ምስጋና ለእግዚአብሔር ይሁን። ሃሌሉያ። ይሄንን የዛሬውን ትምህርት ከማብራሪያው ጀምራለሁኝ። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 1 እስከ 8 ድረስ ያለውን ቃል አነባዋለሁኝ። በጌታ ስም አነባውና ምንድነው ከዚህ የምንማረው? በዘመኑስ ይሄንን የእግዚአብሔርን ቃል በሌላ መንገድ የሚተረጉሙ ሰዎች ከየት አመጡት ሚለውን እንመለከታለን ማለት ነው። በጌታ መንፈስና ስም ይሄንን የመጽሐፍ ቅዱስ ክፍል አነባዋለሁ። ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 1 እስከ 8 እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧልና ፍርድን ጠብቁ ጽድቅንም አድርጉ። ይህን የሚያደርግ ሰው ይህንንም የሚሰው የሰው ልጅ እንዳያረክሰው ሰንበትንም የሚጠብቅ እጁንም ክፋት ከማድረግ የሚጠብቅ ብፁ ነው። ወደ እግዚአብሔርም የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ። ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹም የሆኑ ዘንድ ወደ እግዚአብሔር የሚጠጉትንም መጻተኞች እንዳያረክሱት ሰንበትን የሚጠብቁትን ቃል ኪዳኔን የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ። በጸሎቴም ቤት ደስ አሰኛቸዋለሁ። ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠለውን መሥዋዕታቸውንና ሌላ መሥዋዕታቸውን በመሠዊያዬ ላይ እቀበላለሁ። ከእስራኤል የተበተኑትን የሚሰበስብ ጌታ እግዚአብሔር ወደ ተሰበሰቡት ዘንድ ሌሎችን እሰበስብበታለሁ ይላል። ክብር ምስጋና ለእግዚአብሔር ይሁን። ይሄ ራሱን የቻለ አንድ የመጽሐፍ ቅዱስ ክፍል ነው። ስለማን ተጻፈ፣ እንዴት ተጻፈ የሚለውን በየትኛው ዘመን ተጻፈ የሚለውን መረምርና ከዛ በኋላ እውነቱን ወደ ማወቅ እንደርሳለን። አሁን ይሄንን የእግዚአብሔርን ቃል ወስደው በዘመናችን ያሉ የኦርቶዶክስ ሰባኪዎች፣ ሐሰተኛ አስተማሪዎች፣ የሐሰት መምህራን እነሱ ለገንዘብ መሰብሰቢያ የጠረቡትን እንጨትና ታቦት ብለው የሚጠሩትን ጣዖት እደግመዋለሁ፣ ታቦት ብለው የሚጠሩትን ጣዖት ለምን በሚካኤል በተክለ ሃይማኖት በነ አርሴማ አዳዲስ ጣዖታት ስም በሰማይ የሚያድሩ መላእክትን ስም በመጠቀም በምድር ላይ ኖረው አለፉ የሚባሉ ሰዎችን ስም በመጠቀም ለምን ታቦት ትሸከማላችሁ የሚል ጥያቄ ሲቀርብላቸው የሚሰጡት የመጽሐፍ ቅዱስ ክፍል አሁን ያነበብኩላችሁ ትንቢተ ኢሳይያስ ምዕራፍ 56 ላይ ያለው ቃል በተለይም ቁጥር 5 ላይ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ የሚለውን በመያዝ ከሴቶችና ከወንዶች ልጆች ይልቅ የሚበልጥ መታሰቢያ ስለተሰጣቸው ነው ለነ እከሌ ታቦት የቀረጽ ነው በዚህ ቃል መሰረት ነው ብለው የወንበዴ ትርጉም ማለት ነው። ይሄ ውንብድና ነው፣ በእግዚአብሔር ቃል ላይ ይሄ ቦዘኔነት ነው። በጣም በጣም አሳፋሪ ነገር ነው። ምክንያቱም እግዚአብሔር ቃሉን የተናገረበት ምክንያት አለ። መጽሐፍ ቅዱስ ሲጠና በአውዱ መሰረት ለምን ተነገረ፣ በተለይም ደግሞ ለፍጻሜው ዘመን ያለው ትርጉም ምንድን ነው? ባለፈውም እንደነገርኳችሁ የነቢያትን መጽሐፍ ሰዎች በፈለጉት መንገድ መተርጎም አይችሉም። ከእግዚአብሔር መንፈስ መሪነት ቅዱሳን ሰዎች በመንፈስ ቅዱስ ተመርተው ስለተናገሩት ሲፈታም በእግዚአብሔር መንፈስ መፈታት አለበት እንጂ በየዘመናቱ እነሱ ለሚፈጥሩት እና ለሚፈበርኩት አዳዲስ የጣዖት አምልኮ ስርዓት የእግዚአብሔርን ቃል ቆልምሞ እነሱ ለሚፈልጉት ነገር የሚያውሉ ሰዎች ናቸው ይህንን ትርጉም እየሰጡ ያሉት። እና የእግዚአብሔር ቤት እየተባለ የተጠራ ነገር አለ፣
ጃንደረባ ተብለው የተጠሩ አሉ። ሴቶችና ወንዶች ልጆች ተብለው የተጠሩ አሉ። ቤቴ የሚለው አለ እግዚአብሔር። የዘላለም መታሰቢያ የሚል ኮንሰፕት አለ እዚህ ውስጥ እና ሲፈታ መጽሐፍ ቅዱሱ በተጻፈበት በእግዚአብሔር ቃል መሰረት በመንፈስ ቅዱስ ነው መፈታት ያለበት። እና አንድ ታቦት ነው እግዚአብሔር ለሙሴ የሰጠው። አንድ ታቦት ነው ምናቀው እስራኤላውያን የነበራቸው። እናንተ ዛሬ ኦርቶዶክስ ውስጥ የምናየው ደግሞ 44ቱ የሚባል አለ። አሁን እንደውም ጨምሮ 54ቱ ሆኗል። ወደ 10 ጣዖታት ተጨምረዋል። ይሄ ሁሉ ከየት መጣ ስትሏቸው በዚህ ቃል መሰረት ነው ብለው ይህንን የትንቢተ ኢሳይያስ ምዕራፍ 56 ቁጥር 5ን ሐሳብ ለራሳቸው ጥቅም ይጠቀሙበታል። ይሄ ደግሞ በጣም በጣም ወንጀል ነው። በእግዚአብሔር ቃል ላይ ወንጀል ማለት ሌላው ኃጢአት አልበቃ ብሎ ደግሞ በእግዚአብሔር ቃል ላይ እንደዚህ አይነት ውሸት መዋሸት የበለጠ ደብል ፍርድ ነው የሚያመጣው። በጣም መጥፎ ነው። ስለዚህ ይሄንን ጥቅስ ሳታውቁ ለታቦት የምትጠቅሱ መታሰቢያ የተሰጣቸው ቅዱሳን አሉ ብላችሁ የምትተረጉሙ ሰዎች ይሄ የተጣመመ ትርጉም ነው። አይመለከተውም። ይሄ አይመለከተውም። ስለ ዘላለም መታሰቢያ ነው የሚያወራው። ከዛ በኋላ ደግሞ የሚናገራቸው ነገሮች አሉ እና ይሄንን ነገር ተመልሼ እመጣበታለሁ። አሁን ኢሳይያስ 56 ላይ ያለውን ሐሳብ በምን አይነት መንገድ ነው ታዲያ ምናብራራው? ይሄ ካልሆነ በምን መንገድ ነው ምንተረጉመው የሚለውን የመጽሐፍ ቅዱሱን ትክክለኛ ፍቺ ለመመልከት እንሞክራለን። አሁን ኢሳይያስ የኢሳይያስን፣ የኤርሚያስን፣ የሕዝቅኤልን፣ የሌሎችንም ነቢያት መጽሐፍ ስናነብ ለጊዜው የተጻፈባቸው ጉዳዮች አሉ። ደግሞ ለፍጻሜ ዘመን እግዚአብሔር በዛ ትንቢት ውስጥ በአንድ ድንጋይ ሁለት ወፍ እንደሚባለው አንዱ የእግዚአብሔር ቃል ማለት የመጽሐፍ ቅዱስ ክፍል በወቅቱ ለእስራኤላውያን ያስተላለፈው መልእክት አለ። ደግሞ በዚህ በፍጻሜው ዘመን ደግሞ እግዚአብሔር ሊሰራ ያቀደውን ነገር ደግሞ የሚናገርበት ክፍል አለው ማለት ነው። እና በክርስቶስ ኢየሱስ መምጣት በማን ነው? መጀመሪያ በብሉይ ኪዳን ዘመን ያው ሕዝብ በምድር ላይ በነበረ ጊዜ እግዚአብሔር በነቢያቱ ቃል መሰረት መልእክት አስተላልፏል። አንደኛው ነጥብ እሱ ነው። ሁለተኛው በክርስቶስ ኢየሱስ ሊሰራ ያቀደውንና አህዛብን ወደ ጽድቅ ወደ ወራሽነት እኩል ከሕዝብ ጋር እግዚአብሔርን በመሰዊያው ላይ የማምለክ ኃላፊነት ወይም ደግሞ የእግዚአብሔር ጸጋ ለአህዛብም እንደሚፈስ የሚናገር ትንቢታዊ ክፍል ነው። በማ በክርስቶስ ኢየሱስ። ሶስተኛውና የመጨረሻው ደግሞ በክርስቶስ ኢየሱስ ዳግም ምጽአት ጊዜ የሚከናወንና ዘላለማዊ የሆነን ስጦታ የያዘ ጉዳይ ነው። ስለዚህ ሶስት ነገሮችን አስተውለን እንመለከታለን። የነቢያትን መጽሐፍ ስናጠና ለጊዜው በዘመኑ የነበሩትን እስራኤላውያንን ነቢያቱ በነበሩበት በሕይወት በነበሩበት ዘመን በእስራኤላውያን ታሪክ ውስጥ የተፈጸመውን አሁን በተለይም በዚህ በትንቢተ ኢሳይያስ ምዕራፍ 56 ላይ ስትመለከቱ አብዛኞቹ ወደ ባቢሎንና ወደ ፋርስ የወረዱት ምርኮኞች ከቤተ መንግስት ጋር ግንኙነት የነበራቸው ጃንደረቦች ናቸው። ጃንደረባ የሚለውን ቃል ደግሞ እንተረጉመዋለን። ምንድን ነው ጃንደረባ ማለት? ጃንደረባ ሁለት አይነት ትርጉሞች አሉት። መሰረታዊ የሆኑ ሁለት ትርጉሞች አሉት ጃንደረባ የሚለው ቃል ራሱ። የመጀመሪያው ከፍ ባለ ማዕረግ በቤተ መንግስት ደረጃ ስልጣን ተሰጥቷቸው የሚሰሩ ጠባቂዎች፣ የንጉሱን ትእዛዝ የሚያስፈጽሙ በከፍተኛ ማዕረግ በቤተ መንግስት ውስጥ የመንቀሳቀስ መብት ያላቸው ባለስልጣናት ጃንደረባ ተብለው ይጠራሉ። የመጀመሪያው ትርጉም እሱ ነው። ሁለተኛው ትርጉም ደግሞ ይሄ በተፈጥሮም ይሁን ሰው ሰልቧቸውም ይሁን ራሳቸውንም ጃንደረባ አድርገው ይሁን የወንድነት ብልታቸው የተቆረጠ ማለት ነው። ጃንደረባ ማለት
ወይ በተፈጥሮ የወንድ ስሜት የሌላቸው አካላቸው የማይታዘዝላቸው ወይ ሰው በሆነ ይሄንን ደግሞ በትክክል መጽሐፍ ቅዱስ ይነግረናል በማቴዎስ ወንጌል ላይ ሄዳችሁ ስታነቡ የማቴዎስ ወንጌል ምዕራፍ 19 ላይ ጌታ ኢየሱስ ሲናገር ስለ ጃንደረቦች እንደዚህ ብሎ ነው የተናገረው ማለት ትዳር ራሱ ለተሰጣቸው ነው ትዳር ሰው ስለፈለገ የሚሆን ነገር ሳይሆን ለተሰጠው እግዚአብሔር ለሰጠው የሚሆን እንደሆነ ሲናገር እንዲህ ይላል በተለይም የማቴዎስ ወንጌል ምዕራፍ 19 ቁጥር 10 ላይ ማቴዎስ 19 ቁጥር 10 ላይ ደቀ መዛሙርቱም የባልና የሚስት ሥርዓት እንዲከሆነ መጋባት አይጠቅምም አሉት። ማለት መጀመሪያ ላይ ፈሪሳውያን ክርስቶስ ጋር ቀርበው ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን አሉት። እርሱ ግን መልሶ እንዲህ አለ ፈጣሪ በመጀመሪያው እንድና ሴት አደረጋቸው ዓለም ስለዚህ ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራል ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እርሱም እንኪያስ ሙሴ የፍቺዋን ጽፈት እነርሱም እንኪያስ ሙሴ የፍቺዋን ጽፈት ሰጠው እንዲፈቷት ስለምን አዘዘ አሉ። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ ከጥንት ግን እንዲህ አልነበረም አለ። ስለዚህ ሚስትን መፍታት እንደማይፈቀድ በተናገረበት ክፍል መዝጊያ ላይ ነው ስለ ጃንደረባ ምንነት ጌታ ኢየሱስ እየተናገረ ያለው። ምዕራፍ 19ን አንብቡት። ከዛ በኋላ ነው እርሱም ይግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። ትዳር ለተሰጣቸው እንጂ ለሁሉም አይደለም። ሳያገቡ የሚሞቱ አሉ በነገራችን ላይ አልተሰጣቸው ማለት ነው። በቃ አንዳንድ ጊዜ እግዚአብሔር እንደዚህም ይሰራል። ለሁሉ አይደለም። በእናት ማህፀን ጃንደረቦች ሆነው የተወለዱ አሉ። ጃንደረቦች ሆነው የተወለዱ አሉ። እነዚህ ሰዎች አሁን እናግባ ቢሉም ማግባት አይችሉም። ምን ሊሰራላችሁ ያገባሉ? ምክንያቱም ሰውነታቸው የወንድነት ስሜት የለውም። ልጅ ሊወልዱ ዘር ሊተኩ አይችሉም። ከእናታቸው ማህፀን ሲወጡ ለዚህ ነገር የታደሉ አይደሉም። ስለዚህ ከእናት ማህፀን ጃንደረባ ይሆኑ አሉ። ሁለተኛ ሰውም የሰለባቸው ጃንደረቦች አሉ አሉ። የወንድ አሁን በአገራችን በኢትዮጵያ የወንድ ብልት ግንባራቸው ላይ በእንጨት ቅርጽ ሰርተው አምስት ወንድ 10 ወንድ እንዲያድርገናል ሰልበናል ብለው ያንን ምልክት የሚያደርጉ ብሔረሰቦች አሉ። እንደ ጀግንነት ማለት ነው። ይሄንን እግዚአብሔር አይፈቅድም። በጣም ነውር ነው፣ ወንጀልም ነው። በጥንት ዘመን ግን በነገስታት ቤት እንዲሰሩ የሚደረጉ ሰዎች እንደዚህ የወንድነት ብልታቸው ተቆርጦ ከዛ በኋላ ጃንደረባ ሆነው እንዲኖሩ የሚደረጉ አሉ ማለት ነው። ለስልጣናቸው ታማኝ ሆነው እንዲጸኑ ለማድረግ ከእንደገና ደግሞ በጭካኔ በቅጣት ደግሞ እንደዚህ የሚደረጉ አሉ። ሶስተኛ ይሄ ሁለተኛው ነው ሰው የሰለባቸው ያለው። ሶስተኛው ደግሞ ስለ መንግስተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ አለ። ይሄ ደግሞ ሳያገቡ የሚኖሩ በወንጌል ጉዳይ በእግዚአብሔር ፊት ሳያገቡ ወንጌል ላይ ብቻ ትኩረት አድርገው ሚስት ያለው ሚስቱን ለማስደሰት ይጥራል፣ ነገር ግን ትዳር የሌለው ክርስቶስን ለማስደሰት ነው የሚኖረው ብሎ ጳውሎስ እንደተናገረ ምናልባትም ጳውሎስ ሳያገባ እንደኖረ ነው የሚነገረው። ለወንጌል ስራ እንቅፋት እንዳይሆነው ልጅም ሚስትም ሳይኖረው እንደኖረ ብዙ የመጽሐፍ ቅዱስ ምሁራን የሚስማሙበት ነገር ነው፣ ትዳር እንዳልነበረው ማለት ነው። እንደዚህ ባለ መንገድ ራሳቸውን ደግሞ ዘግተው የሚኖሩ አሉ። ስለዚህ ጃንደረባ የሚለው ትርጉም የመጀመሪያው በቤተ መንግስት ውስጥ በትልቅ ስልጣን የሚያገለግሉ ከነ ወንድነት ስሜታቸው ማለት ነው። ሁለተኛው ደግሞ የተሰለቡ ማለት ነው። እነዚህን ሁለት ትርጉሞች ሶስተኛውንም አይተናል። በዚህ መሰረት በተለይም
በብሉይ ኪዳን ኮንሰፕት በብሉይ ኪዳን አስተምህሮ ውስጥ እግዚአብሔር በብሉይ ኪዳን ህግ ወደ ቤቱ እንዳይቀርቡ ከከለከላቸው የሙሴ ህግ ወይም ደግሞ የብሉይ ኪዳን ህግ ከከለከላቸው ነገሮች አንዱ ኦሪት ዘሌዋውያን ምዕራፍ 21 ላይ ቁጥር 20 ላይ ኦሪት ዘሌዋውያን 21 ላይ ሄዳችሁ ስታነቡ ከተከለከሉት ሰዎች መካከል ጃንደረቦች የተባሉ አሉ። እና ይሄ የሙሴ ህግ ስንታልኳችሁ ዘሌዋውያን ምዕራፍ 21 ቁጥር 20 ላይ እንደዚህ የሚል ቃል እናገኛለን። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለ ንገረው፣ ከዘር በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ከማን? ለአሮን እንዲህ ብለ ንገረው፣ ከዘርህ ከአሮን ዘር እውር ወይም አንካሳ ወይም አፍንጫ ደፍጣጣ ወይም ትርፍ አካል ያለው ወይም እግረ ሰባራ ወይም እጀ ሰባራ ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ ወይም እከካም ወይም ቋቁቻ ወይም ጃንደረባ ነውረኛ ሁሉ አይቅረብ። ከካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን የእሳት ቁርባን ያቀርብ ዘንድ አይቅረብ። ነውረኛ ነው፣ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ይሄ አሁን የብሉይ ኪዳን ህግ ነው። ገና ክርስቶስ አልተገለጠም። የጸጋ ስጦታ ለሰው ልጆች አልተሰጠም። እግዚአብሔር ገና ምሕረትን አላወረደም። እግዚአብሔር ገና ከሰው ልጆች ጋር እርቅ አልፈጠረም። በልጁ በክርስቶስ ገና በሩ አልተከፈተም። ገና ግድግዳው አልፈረሰም። ስለዚህ ህዝብና አሕዛብን አንድ የሚያደርገው ጌታ ኢየሱስ ከሚገለጥ ድረስ እነዚህ የሚከለክሉ ህጎች በህዝብና በአሕዛብ ዘንድ በተፈጥሮ እንኳን ሳይቀር ልዩነት ሰርተው እንደ ግንብ የቆሙ ህጎች ናቸው። ይሄንን ነው ጳውሎስ በመልእክቱ ላይ ሲናገር ይቃወመን የነበረውን የዕዳ ጽሑፍ እያለ ለአሕዛብ የሚጽፈው እንደዚህ አይነት ከልካይ ህጎችን ነው። ከልካይ ህጎች፣ የሚቃወሙ ህጎች። የእግዚአብሔር ፍጥረታት የሆኑ የሰው ልጆች በሙሉ በእግዚአብሔር መልክና አርአያ የተፈጠሩ በሙሉ አንድ ላይ ወራሽ የሚሆኑበት የእግዚአብሔር አሰራር በክርስቶስ ኢየሱስ እስከሚገለጥበት ዕለትና ጊዜ ድረስ እንደዚህ አይነት ህጎች በእስራኤል ዘንድ ይሰሩ ነበር። በተለይም በክህነት አገልግሎት ወደ እግዚአብሔር ድንኳን የሚቀርቡ ሰዎች እነዚህን ነገሮች እንዳይነኩ ይደረጉ ነበር። እንጀራውን እንዳይነኩ፣ እሳቱን እንዳይነኩ ይከለከሉ ነበር። ከነዚህ አንዱ ማን ነው? ጃንደረቦች ተብሎ የሚጠሩት ናቸው። እነዚህ ሰዎች እንዳይቀርቡ ተከልክለው ነበረ። የሚገርም ነው። ስለዚህ አሁን እግዚአብሔር በትንቢተ ኢሳይያስ ላይ አምጥቶ እየተናገረ ያለው ስለሚመጣው ዘመን በክርስቶስ ኢየሱስ ስለሚሰጠው አዲስ አሰራር ህዝብንና አሕዛብን አንድ ስለሚያደርገው፣ ሃሌሉያ ኢየሱስ ጌታ ነው። ስለ ጣውላ መቅረጽና ጣዖት ሰርቶ ሰዎችን ስማቸውን እየጠሩ ጨርቅ አልብሶ ስለ መዞር ሳይሆን በክርስቶስ ኢየሱስ ስለሚመጣው አዲስ ኪዳን እኛ አሕዛብ ተብለን የተጠራን ህዝብ ከሚባሉት ጋር አብረን ወራሽ የሆንበትን ምስጢርና ትልቁን የእግዚአብሔርን የማዳን ጊዜ የሚያውጅ ትንቢታዊ ቃል ነው። እንጨት ስለ መጎርጎርና ቅርጽ እያወጡ ጨርቅ ስለ ማልበስ የተጻፈ ምንም አይነት ኮንሰፕት የለም እዚህ ውስጥ። ሃሌሉያ ኢየሱስ ጌታ ነው። ለገዛ ራሳቸው የእግዚአብሔርን ቃል የሚተበትቡ ሰዎች፣ የሚተረጉሙ ሰዎች ያመጡብን ጣጣ ነው እንጂ ይሄ ሲጀመር ስለ ጃንደረቦች በሰውነታቸው ላይ ነውር ስላለባቸው ሰዎች የመጀመሪያዋን ድንኳን እንዳይነኩ እንዳያገለግሉ ስለሚከለክለው ህግና እግዚአብሔር ግን ወደፊት ስለሚያመጣው አዲስ አሰራር ነው እየተናገረ ያለው። ሰው እንዴት አያስተውልም? ሰው የእግዚአብሔርን ቃል ሲናገር የእግዚአብሔር ለሚያደርጉት ነገር በሙሉ በተሳሳተ መንገድ ብሉይ ኪዳን ይጠቅሳሉ። ደግሞ የሚገርማችሁ ከአዲስ ኪዳን አይደለም የሚያመጡት፣ ከብሉይ ኪዳን ነው የሚያመጡት። የሚመቻቸውን ጥቅስ አምጥተው ጠምዝዘው የሰውን ህሊና እንደዚህ ባለም አሁን ይኸው ሰው ወንጌል አይሰማም።
አንድ የተጠምዝዞ የተነገረውን ያንኑ ልዩ ወንጌል ሚለው ጳውሎስ የተጣመመ የአጋንንት ትምህርት the theology of devils የሰይጣን ቲዮሎጂ ተምረው ተጠምዝዞ የቀሩ ሰዎች አሁን ትክክለኛ ወንጌል ሲነገራቸው ማይሰሙት በእነዚህ ጥራዝ ነጠቅ በሆኑ የኦርቶዶክስ ሰባኪዎች ምክንያት ነው። ወዳቸው አምላካቸው የሆነ ክብራቸው በነውራቸው የሆነ እግዚአብሔርንና ቃሉን ማስተውል ለተዘረጋው የቢዝነስ መስመር ታማኞች ሆነው አፈቀላጤ ሆነው ለቆሙለት ዓላማ ለገንዘባቸው ለንብረታቸው ለኑሯቸው የሚጮሁ ሰዎች የፈበረኩት ትምርት ነው እንጂ ይሄ የእግዚአብሔር ቃል የሚናገረው ነገር አይደለም። ጨርቅ አልብሰ ታቦት ቀርጸ መታሰቢያ አድርግላች ሲጀመር በእግዚአብሔር ቤት ውስጥ መታሰቢያ መስጠት እሱን ማን ነው አላፊ ያደረገው? ማን ነው ስም ሰጪ አዳይ ያደረገው? የደረጃ መዳቢዎች ባለ ስልጣን ነው እሱ። እከሌ ከከሌ ብሎ ገና መጽደቃቸውና መረገማቸው የማይታወቅ ሰዎችን ስም በጣውላ ላይ እየቀረጸ አንድ አንድ ጣውላ በመስጠት የሚያጠርቅ who is he? ማን ነው እሱ? ሲኖዶስ የተባለው እንደዚህ ማድረግ ይችላል። ሲኖዶስ የተባለው ጣውላ እየቀረጸ እከሊት ጻድቅናት እከሌ ጻድቅ አሁን በቅርቡ ያየሁት ልንገራችሁ ሐረር ውስጥ እና ድሬዳዋ ውስጥ ከተገደሉት ሰዎች አንዷ የሶስት ወር ጽንስ በሆዷ ያለ የተገደለች እህት አለች። በጣም ነው ያዘነው ዜናውን ስንሰማ አልቅሰናል አብረን አንብተናል። የዚችን ታሪክ የዚችን ሴትዮ ታሪክ ሰምተን ከጥቂት ቀናት በኋላ ሴትዮዋን ስሟን አውጥተው ቅድስት ከሌ ብለው ስታገባ ያደረገችውን የኦርቶዶክስ ኮፊያ አድርገውላት አክሊል የሚባለውን አድርገውላት ቅድስት ከሌ ሆይ ለምኝልን ማለት ጀመሩ። እነዚህ ሰዎች ጤነኛ ናቸው? እነዚህ ሰዎች አይምሮ አላቸው? ይቅር በይን ከእግዚአብሔር ጋር አስታርቂን። ገና እኮ ገና ነፍሷም እዛ ይደረሰ አይመስለኝም። ወዲያው እኮ ነው በሁለተኛው ቀን ምናምን እንዴ ትንሽ እንኳን ቢቆይ ምናል እንዴ አይተኙም እንዴ? በቃ የሆነ ነገር ሲያገኙ ያንን ለምኝልን ለማለት በቃ የሞተ ሰው ለመማጸን ያላቸው ፍጥነት ፎቶዋን እናንተ አይታችሁት ሊሆን ይችላል። በቃ ያቺን የተገደለችዋን ሰማይትናት ሰማይት ከሌ ብለው አሁን በቅርቡ ጣውላው ካልተቀረጸላት ምን አላችሁ? ምን አለበሉኝ? አንድ ጣውላ ይቀረጽላታል፣ ጨርቅ ይለብሳል፣ ይሰገድላታል ማለት ነው። እንደዚህ አይነት በሽታ የተጠናው ከዛ በኋላ ለምን እንዲያደረጋችሁ ሲባሉ ይመጡና ኢሳይያስ 56 ይሉናል ማለት ነው። ኢሳይያስ 56 ተሰቃየ። እንደ ኢሳይያስ 56 የተሰቃየ ጥቅስ አለ? በተለይም ኢሳይያስን እኮ አቢዩዝ ነው ያደረጉት በእውነት። ይሄ ወንጀል እና እነዚህ ጃንደረቦች ተብለው ወደ ፋርስ ወደ ባቢሎን ሄደው በቤተ መንግስት ውስጥ አገልግሎት ይሰጡ የነበሩ ነበሩ። የነዛ ሰዎች ተመልሶ መምጣትና እግዚአብሔር ተመልሰው ከመጡ በኋላ ሊሰጣቸው ያሰበውን በረከትና ስጦታ ነው የሚያስገነዝበው ማለት ነው። ለምሳሌ መጽሐፈ አስቴርን ስናነብ በመጽሐፈ አስቴር ላይ ያንን የአርጤክስስን ቤተ መንግስት ያገለግሉ የነበሩ ጃንደረቦች እንደነበሩ መጽሐፈ አስቴር ምዕራፍ 1 ላይ ከቁጥር 10 ጀምሮ ይነግረናል። እስቲ ላንብብላችሁ። በነገስታት ቤት እንደሚያገለግሉ የሚያሳይ ነው። በሰባተኛውም ቀን ይላል መጽሐፈ አስቴር ምዕራፍ 1 ቁጥር 10 እስከ 11 ድረስ፣ በሰባተኛውም ቀን ንጉሱ አርጤክስስ የወይን ጠጅ ጠጥቶ ደስ ባለው ጊዜ ንግስቲቱ አስጢን መልከ መልካም ነበረችና ውበቷ ለአህዛብና ለአለቆች እንዲታይ የመንግስቱን ዘውድ ጭነው ወደ ንጉሱ ፊት ያመጧት ዘንድ በፊቱ የሚያገለግሉትን ሰባቱን ጃንደረቦች ስንቱን? ሰባቱን ጃንደረቦች ምሁማንን፣ ባዛንን፣ ሃርቦናን፣ ገበታን፣ ዘቶልታን፣ ዜታርን፣ ከርከስን አዘዛቸው። ሰባቱ ጃንደረቦች በንጉሱ ቤት ያገለግሉ የነበሩ ትልልቅ ባለስልጣናት
የንግስትን ለንግስቲቱ የሚገባው ዘውድ አስይዘው ይሄንን አድርገሽ ወደ በዓሉ እንድትመጪ ንጉስ አዟል ብለው እንዲናገሩ ወደ ንግስቲቱ ወደ አስጢን የተላኩት ሰባቱ ጃንደረቦች ይላቸዋል። በማዕረግ ተከባ በአጀብ ወደዛ የበዓሉ ስፍራ እንድትመጣ እሷ ግን እምቢ አለች ይላል። ከዛ በኋላ ነው አስቴር ተመርጣ ወደ ንግስና እንድትመጣ የሆነበት አንዱ ምክንያት ይሄ ነው። እሷ እምቢ ስላለች አስጢን እምቢ አለች ይላል ታሪኩን ስታነቡት። ስለዚህ እነዚህ ሰባቱ ጃንደረቦች በንጉሱ ፊት ያገለግሉ ነበር ማለት ነው። ሌሎችም በፋርስና በባቢሎን የተለመደ ነበር እንደዚህ ባለ መንገድ ያገለግሉ ነበር ጃንደረቦች። ስለዚህ ምን ይላቸው ልጅ ይላቸው ሊወልዱ አይችሉም። አሁን እግዚአብሔር ምን ያለ ነው? ምንም እንኳን ወደ ከበረው ስፍራ ወደ ድንኳኑ እንዳይቀርቡ የተከለከሉ ቢሆን ምንም እንኳን ልጅ የሌላቸው ስማቸውን የሚያስጠራ የዘር ሐረግ የሌላቸው ቢሆኑ ነገር ግን እኔ በቤቴና በቅጥሬ ውስጥ ለነዚህ ጃንደረባ ተብለው መጻተኛ ተብለው ተንቀው ላሉ ከእንደገና ደግሞ ከአህዛብነት ወደ ይሁዲነት የመጡ መጻተኞችን ቢሆኑ እየተረጎምኩ ያለሁት ኢሳይያስ 56 ነገር ግን ሰንበቴን ቢጠብቁ እኔ የምፈቅደውን ነገር ቢያደርጉ ሴትና ወንድ ልጆች ተወልደውላቸው የስማቸው መጠሪያ ከሆኑላቸው ዘር ከተኩ ሰዎች በላይ ስም እንዲኖራቸው አደርጋለሁ ነው ያለ። ስለዚህ በዛን ዘመን የነበረውን ህግ እግዚአብሔር ህጉ ያገለላቸውን ህጉ የገፋቸውን ህጉ የከለከላቸውን ሰዎች ደግሞ በክርስቶስ ኢየሱስ ወደ ጸጋው ዙፋን የማቅረብ ስራና አጀንዳ እንዳለው የሚተረትር የሚናገር የመጽሐፍ ቅዱስ ክፍል ነው። ተግባባን ቅዱሳን? ይሄ ነው ትክክለኛው አሰራር። እመጣበታለሁ ወደ አዲስ ኪዳኑ እውነት በደንብ አድርጌ እሱን ደግሞ አሳያችኋለሁ። ስለዚህ ምንድነው የሚለው ከላይ ያለውን ስትመለከቱ ወደ እግዚአብሔር የተጠጋ ወደ እግዚአብሔርም የተጠጋ መጻተኛ ከሌላ ስፍራ የመጣ የተገፋ የተናቀ መጤ ማለት ነው። መጻተኛ መጤ አንዳንድ ቦታ በአራት ጎማ ተንከባለህ የመጣ እንደሚሉት ማለት ዘረኞች መጻተኛ የሚባለው እንደዛ ነው። የርሱ ባልሆነ ሰው እና ህዝብ መካከል ህብረተሰብ መካከል የሚኖር ተሸማቆ የሚኖር ማለት ነው። እንደዚህ አለ እግዚአብሔር ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከህዝቡ ይለየኛል አይበል። ጃንደረባ ምን ሆነ የደረቅ ዛፍ ነኝ አይበል። ለምን? የዘላለም መታሰቢያ እግዚአብሔር ይሰጠዋልና። ምንም እንኳን ልጅ ባይወልድ፣ ምንም እንኳን ዘር ባይተካ፣ ምንም እንኳን በዛ ማህበረሰብ ውስጥ የተናኩ ነኝ ብሎ ቢያስብም እግዚአብሔር ግን ህዝብ ተብሎ ከተጠራው ጋራ አብሮ ሊያከብረው በክርስቶስ ኢየሱስ ወደ ጸጋው ዙፋን ሊያቀርበው አጀንዳ እንዳለው እንዲያውቅ። በተለይም ይሄ የትንቢተ ኢሳይያስ ባለፈውም ነግሬያችኋለሁ 56 57 ይኸውላችሁ የእግዚአብሔርን አጀንዳ የሚያሳይ ክፍል ነው። በክርስቶስ ኢየሱስ እግዚአብሔር ሊሰራና ሊያደርገው ያቀደውን አጀንዳ የሚያሳይ ነው። የዘላለም መታሰቢያ ምንድን ታቦት ነው? እምነ በረድና ጣውላ ፈልፍለህ በየቤተ ክርስቲያኑ ጣዖት አስመልክ ማለት ነው? የዘላለም መታሰቢያ ማለት በዘላለም መንግስት በእግዚአብሔር ዘላለማዊ መንግስት ውስጥ የማይጠፋ ነው የሚለው። ሃሌሉያ! የማይጠፋ ማለት ይሄ አንተ የሰራኸው ጣውላ ቢቃጠል ይሄው የነደደ አይደለም፣ ቢቃጠል የሚቃጠል ነው፣ ቢጠፋ የሚጠፋ አለ የሚጠፋ ህዝቡ ሲጠፋ አብሮ የሚጠፋ ዓለም ሲጠፋ አብሮ የሚጠፋ የማይጠፋ ስም ማለት የምትመጣዋን ዓለም እንጠብቃለን ባላት አዲስ ሰማይና አዲስ ምድር ከእግዚአብሔር ዘንድ ስትወርድ አየውሎ ኢሳይያስ ዮሐንስ በራእዩ እንደተናገረ በዘላለም መንግስት ውስጥ በመንግስተ ሰማያት የማይጠፋ ስም በክርስቶስ ኢየሱስ ስለምንቀበለው ስለሱ ነው። ስለዚህ ህዝብ ተብሎ ከሚጠራው ከእስራኤል ወገን በቀር ሌላው ህዝብ እኮ አህዛብ ነው የሚባለው።
አህዛብ ከእግዚአብሔር ሕዝብ ጋር እንዲወርስ የሆነው በክርስቶስ ኢየሱስ ነው። ስለዚህ ቁጥር 5 ላይ ዳችሁ ስትመለከቱ ከሴቶች ልጆች ልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ። ይው በወንድ ልጅና በሴት ልጅ መጠራት አሁን አባት በወለደው ልጅ ይጠራል። እኔ በወለድኳቸው ልጆች ስም እጠራለሁ። የነሱ ስም ሲጠራ የኔ ማንነት አብሮ ይነሳል ማለት ነው። እነሱ አድገው ደግሞ ልጅ ሲወልዱ የነሱ ስም በዛኛው ይጠራል ማለት ነው። ነገር ግን ቅድማያት ቅማያት እየተባለ ይሄድና የሆነ ሰዓት ላይ በቃ ይቀራል ይጠፋል። አሁን አንዳንዶቻችሁን ብጠይቅ አባታችሁን ብቻ ምታቋላችሁ አያት ቅድማያት የሚባለውን ማታቋላችሁ ይረሳል። ያ ማለት የሚጠፋ ነው። በመድር ያለው መታሰቢያ ይጠፋል። ጊዜያዊ ነው። እግዚአብሔር ይያለ ያለው ለዘላለም የማይጠፋ ስም ነው። ለዘላለም የማይጠፋ ህይወት ነው። ለዘላለም የማይጠፋ መታሰቢያ ነው። እግዚአብሔር በቤቱ ያዘጋጀልን ክብር ምስጋና ለእግዚአብሔር ይሁን። ይሄ በመድር ላይ ያለ አሰራር ጉዳይ አይደለም። እግዚአብሔር ይያወራለው እግዚአብሔር እየተናገረ አረ በኢየሱስ ስም እንዴት ነው ሰው እንደዚህ አድርጎ እግዚአብሔርን ቃል የሚያጣምመው? ወገኖቼ እንዴት ይቻላል እንዴ እንደዚህ ያሉ ማወናበድ ሰው? እስቲ አንድ ጥያቄ ላንሳ። መቼም ፈገግም ሊያሰኝ ይችላል እንዴ ሚካኤልና ገብርኤል ወይም መላእክት ተብለው የተጠሩት እናንተ የፈጠራችኋቸው ለኦርቶዶክስ የፈጠረቻቸው እነ ኡራኤል እነ ሩፋኤል እንዴ ጃንደረቦች ናቸው እንዴ? የተቆረጠ የወንድነት ብልት የሌለው ማለት ነው ብለናል ጃንደረባ። እና እነሱን ስም የሰጣችኋቸው ሲጀመር ስም አተው ነው? ጣውላ የተቀረጸላቸው እንጨት የተፈለፈለላቸው ስም ስለሌለ እንዴ? ሚካኤል እኮ ስሙ በእግዚአብሔር ዘንድ የታወቀ እኮ ነው። ለዛ ነው መጽሐፍ ቅዱስ ከሚጠራቸው መላእክት ውስን መላእክት መካከል አንዱ ሚካኤል የመላእክት አለቃ ተብሎ ይጠራል። ከእንደገና ደግሞ ገብርኤል የተባለ አለ፣ ኪሩቤል የተባለ አለ፣ ሱራፌል የተባለ አለ። እንዴ እነዚህ እኮ ስማቸው በሰማይ እኮ ያለ ነው። አንተ ምን ሆነ ነው እዚህ እንጨት የምትፈለፍለው? ኬት አምጥተኸው ነው? ኬት ስም አተው እንዴ? ወይ ያገቡ አሉ አይደል እንዴ? አሁን እናንተ ታቦት ተብሎ ከተቀረጸላቸው ውስጥ ለምሳሌ እነ ክርስቶስ ሰምራ 13 ልጅ የወለደች ናት እያላችሁ ነው ታሪኩን የምትዘረዝሩ። 13 ልጅ ከዛ በኋላ የምን ጃንደረባነት ነው? ከ13 ልጅ በኋላ ሌሎቹም ቢሆኑ የተጠሩ ታቦት ተቀረጸላቸው የሚባሉት በሙሉ ባለ ልጅ ባለ ቤተሰብ የሆኑ ናቸው። ለምንድን ነው ሰውን መላእክትን እዚህ ውስጥ ጠቅልሎ የዘላለም መታሰቢያ መጻተኛ የተባለ መላእክትን የሚመለከትም ጉዳይ አይደለም? ለምን ታዲያ በመላእክት ስም ቤተክርስቲያን ታቦት ትቀርጻላችሁ ጣውላ ትፈለፍላላችሁ ማለት ነው? ይሄንን የምትሰሙ ኦርቶዶክሳውያን ይሄ የእግዚአብሔርን ቃል 100% አጣመው ለገዛ ራሳቸው ጥቅም ነው የነገሯችሁ። ከልጅነታችን ስንሰማ ያደግነው እኮ ነው። እኔ ራሴ እግዚአብሔር እስከሚገልጥልኝና ይሄንን እውነት እስከሚገባኝ ድረስ ለሰዎች ሰጥ የነበረው ጥቅስ ነው። ንስሐ ገብቻለሁ። ከአሁን በኋላ ይሄን ጥቅስ ይሄው አሁን በማስተምረው መንገድ ነው እንጂ ማስተምረው ለሰዎች አዛብቼ አጣምሜ አልናገርም። እንዴ የእግዚአብሔርን ቃል ማጣመም ፍርድ ያመጣል። ስለዚህ እነ ሚካኤል ጃንደረቦች አይደል? አንተም ስም ልትሰጣቸው አትችልም። ኦርቶዶክስ ሲኖዶስ ተሰብስቦ ለሚካኤል ስም ማውጣት አይችልም። ዝም ብሎ አርፎ ክርስትናን መኖር አይሻልም? አስተካክሉ። ይሄ ኮተት በሙሉ ተጠራርጎ ይውጣ። ትውልዱ ይዳን፣ ሀገሪቷ ትፈወስ፣ የእግዚአብሔር ክብር በምድሪቱ ላይ ይታይ፣ ፈውስ ይምጣ፣ ጽድቅ ይገለጥ። የተጣመመ ነገር ለህዝብ አታጉርሱ። የተመረዘ ትምህርት ለሰው አታስተምሩ። በቅርቡ የደረሰኝ ትምህርት አለ፣ ቪዲዮውን እየሰራሁት ነው፣ በደንብ አሰማችኋለሁ። አንድ የነሱ ሰባኪ አለ እንደዚህ ብሎ ያስተማረ እና በመረጃ እንድትሰሙት ማለት ነው።
ከዛ በኋላ ያገለግሉ ዘንድ እግዚአብሔርን ስም ይወዱ ዘንድ ባሪያዎቹም ይሆኑ ዘንድ ወደ እግዚአብሔር የሚጠጉትን መጻተኞች እንዳረክሱ ሰንበትን የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰ ተራራ ያመጣቸዋል። በጸሎቴም ቤት ደስ አሰኛቸዋለሁ። ቤቴ ለአዛብ ሁሉ የሚሆን የጸሎት ቤት ይባላልና የሚቃጠለውን መስዋዕታቸውንና ሌላ መስዋዕታቸውን በመሰዊያው ላይ ይቀበላሉ። ትዝም ይላችሁ ከሆነ በዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ ወደ ቤተ መቅደስ በሄደ ጊዜ በቤተ መቅደሱ ውስጥ ሲበሉ ሲጠጡ ሲሸጡ ሲለውጡ የወንበዴዎችና የሌባዎች ዋሻ አድርገው ተጠበቁት ይላል። እንደዚህ ይላል ቁጥር 13 ላይ ዮሐንስ ወንጌል ምዕራፍ 2 ቁጥር 13 የአይሁድ ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችን የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። ጃንደረባውን ያባርሩታል፣ መጻተኛውን ያባርሩታል፣ አትንካ አትቅመስ ይሉታል። ወንበዴ ሰብስበው ግን ሌባ ሰብስበው ግን መሸጫ መለወጫ አድርገውታል። የአይሁድ ቅድስና እስከዚህ ድረስ ነው። ጽድቃችሁ ከፈሪሳውያንና ከሰዱቃውያን ካልበለጠ ወደ እግዚአብሔር መንግስት አትገቡም አለ። ህግ ያስቀምጣሉ፣ ህይወቱን ግን አይኖሩትን። ህጉን ቀለም ታጥቀው ቀንድ ታጥቀው ብሩሽ ታጥቀው ነው የሚዞሩት። ህግ ይተረጉማሉ። አራቀው 600 ምናምን ህግ አድርሰውታል። ህጉ ይተነትኑታል፣ ይተረትሩታል። ነገር ግን ቤቱን የሌቦች ዋሻ አድርገውት ነበረ። ጌታ ሲመጣ ከመቅደስ እንደዚህ ይላል፣ የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህንን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አስበው። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት ይላል። ተመልከቱ፣ አሁን ከቤተ መቅደሱ ውስጥ መጻተኛውንና ይሄ ነውር አለበት የሚባለውን በሙሉ አባረው ነውር የሆነውን ኃጢአት ግን ሰግስገውበታል። አሁን በክርስቶስ የተገለጠው ጸጋ ኃጢአትን በደልን የሚያስወግድ ሰዎችን ግን የሚሰበስብና ወደ ጸጋው ዙፋን የሚያቀርብ አገልግሎት ነው፣ የኢየሱስ አገልግሎት። ሃሌሉያ። ስለዚህ ምንም እንኳን ሰውየው ለምጽ ቢኖርበት፣ ሰውየው ጃንደረባ ቢሆን፣ ሰውየው መጻተኛ ቢሆንም ያ ነገር በክርስቶስ ኢየሱስ ይወገድለትና ኃጢአቱ ይቀርለትና ይነጻና የእግዚአብሔር ፍጹም ገንዘብ ይሆናል፣ ወራሽ ይሆናል። ኃጢአቱን ሰግስገው የሚያስገቡ ሰዎች ናቸው አንተ ነውረኛ ነህ ብለው ከቤተ መቅደስ የሚያባርሩት ማለት ነው። የሚገርም እኮ። ስለዚህ እኛም ከተስፋው እርቀን እንኖር ነበርን፣ እሩቅ ነበርን ከተስፋው ቃል። በእኛና በህዝብ መካከል ወይም ደግሞ ህዝብ ተብሎ በሚጠሩት መካከል የገባ ስርዓትና የሚቃወመን ነገር ነበረ። ክርስቶስ ኢየሱስ እኛን ወደ እርሱ ሲያስጠጋን፣ ስም ሲሰጠን፣ የማይጠፋ የዘላለም ስም ሲሰጥ፣ አንተ መጻተኛ ነህ። አሁን ኢትዮጵያውያን በለው፣ ከእስራኤል ውጭ ያለው አሜሪካዊ በለው፣ አፍሪካዊ በለው፣ ሩቅ ምስራቅ አውስትሬሊያ በለው፣ እያንዳንዱ ዘር አህዛብ ተብሎ ነው የሚጠራው። ከእስራኤል ከቃል ኪዳኑ ነገድ ውጭ የሆነው ማለት ከአስራ ሁለቱ ነገድ ውጭ የሆነው በሙሉ አህዛብ ተብሎ ነው የሚጠራው። መጻተኛ፣ መጹ፣ መጹዬ ተብሎ ነው የሚጠራው። መጻተኛ። ነገር ግን መጻተኛው እግዚአብሔር ከጉባኤው ይለየኛል አይበል ተብሎ እንደተጻፈ ዘመን መጣ። ኢየሱስ ክርስቶስ ተገለጠ። አህዛብ የተባሉትን ህዝብ ከተባሉት ጋር አብረው ወራሽ እንዲሆኑ የተናቁት የተጠሉት አትንኩ የተባሉት ህዝብ በተባሉት አትድኑም የተባሉ የተገረዙት በተባሉት ያልተገረዙ የተባልን እኛ ህግ ባላቸው ህግ የሌላቸው የተባልን እኛ ስርዓት ባላቸው ስርዓት የሌላቸው በተባልን በእኛ ላይ የእግዚአብሔር ጸጋ ተገለጠ። አባቶች ባሏቸው አባቶች የሌላቸው የተባልን እኛ በክርስቶስ ኢየሱስ መጻተኞች የሆንን እኛ ከእግዚአብሔር ልጅ ከኢየሱስ ክርስቶስ አሰራር የተነሳ ወደ ፍቅሩ ልጅ መንግስት የምንደርስበት የምንኖርስበት ዘመን መጣ። ሃሌሉያ። ዘመን መጣ ተብሎ በዮሐንስ ራእይ ላይ እንደተጻፈ እግዚአብሔር በደልን ሊቀጣ ዘመን ሲመጣ፣ እግዚአብሔር ጠላታችንን ሊያስር ዘመን ሲመጣ ይሄ ሁሉ ሆነ። በማን? በክርስቶስ ኢየሱስ። በራእይ ዮሐንስ ምዕራፍ 11 ላይ ቁጥር 18 ላይ እንደተጻፈው
ዮሐንስ ራእይ ምዕራፍ 11 ቁጥር 18 ላይ ስለ እንደተጻፈው እንዲህ ይላል ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግንሃለን። አህዛብም ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችም ለነቢያትና ለቅዱሳን ስምህን ለሚፈሩት ለታናናሾችና ለተላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትን ታጠፋ ዘንድ ዘመን መጣ። ዘመን ሲመጣ ኢየሱስ ሲመጣ ይሄ ሁሉ በእኛ ህይወት ሆነ። ስለዚህ ህዝብና አህዛብ ተብሎ የኖረውን አንድ አደረገ። እንዲህ ሲል ጳውሎስ እንደተናገረው በኤፌሶን ምዕራፍ 2 ላይ ቁጥር 13 ጀምሮ ላንብብላችሁ፣ ከቁጥር 11 ጀምሮ ላንብብላችሁ። ኤፌሶን ምዕራፍ 2 ቁጥር 11 ላይ ስለዚህ እናንተ አስቀድሞ በስጋ አህዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ፣ በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጣችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። በኤፌሶን ለነበሩ አህዛብ የተጻፈ ቃል ነው። ለተገፉ፣ ለተጠቁ፣ ለተጣሉ፣ ለተረሱ፣ የተናቃችሁ ነበራችሁ፣ ከእስራኤል መንግስት ርቃችሁ ነበራችሁ ማለት አሁን አይደላችሁ ማለት። ክብር ለእግዚአብሔር ይሁን። ነበራችሁ። አሁን ግን ሃሌሉያ፣ ቁጥር 13 ላይ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ ስንቱን ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ እንዳይቀርብ እንጀራውን እንዳይነካ መስዋዕቱን እሳቱን እንዳይነካ እንደተባለው ልክ በዛ ሕግ አምሳል ተገልላችሁ የነበራችሁ ነበራችሁ። ሁለትነት ነበረ። ከክርስቶስ መገለጥ በፊት ግድግዳ ነበረ፣ የቆመ ሕግ፣ የሚከለክል ሕግ ነበረ። የሚገርማችሁ በዛም በሰሎሞንም ቤተ መቅደስ የሚለይ ግድግዳ ነበረ፣ ሕጉ የተጻፈበት ግድግዳ። በትክክል የአህዛብ መቆሚያ በሌላ አቅጣጫ ነው። ሕዝብ የሚቆመው ከወዲህ ማዶ ነው። ሕዝቡ የአህዛብ የተባሉት ደግሞ የሚቆሙት በዚያ ማዶ ነው። የልዩነት ግንብ ነበር በመካከል ላይ። ከዛ ምን አለ? እርሱ ሰላማችን ነውና ሁለቱን ያዋሃደ ግንቡን ህጉን ናደውና የልዩነትን ህግ አፈረሰና ህዝብና አህዛብ ተብለው ከሚጠሩት መካከል አንድ የተለየ ፍጡር ክርስቶስ ኢየሱስ አወጣ። እሱም አዲስ ፍጥረት ተብለን የምንጠራ እኛ ነን። እኔ አሁን አህዛብ አልባል፣ ህዝብ ነኝ። ክብር ለእግዚአብሔር። የእግዚአብሔር ወገን፣ የእግዚአብሔር ህዝብ ሆነናል። የተነገሩትን የትእዛዛት ሕግ ሽሮ በመካከል ያለውን የጥድ ግድግዳውን በስጋው ያፈረሰ ሃሌሉያ። ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ህዝብ ተብለውና አህዛብ ተብለው ከሚጠሩት መካከል አንድ ራሱን የቻለ የእግዚአብሔር መንግስት ወራሽ የሆነ ክርስቲያን የሚባል ሃሌሉያ፣ የክርስቶስ ተከታይ አዲስ ፍጥረት ቦርናጌን ያደረገ ሃሌሉያ። አንቺ ክርስቲያን ነሽ፣ በክርስቶስ ኢየሱስ ስታምኚ የተሰጠሽ ይሄ ነው። የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ነሽ። እኛ የእግዚአብሔር ወገኖች ነን። ቀድሞ ወገን አልነበርንም፣ አሁን ግን በክርስቶስ ኢየሱስ ወገኖች ሆነናል። በጴጥሮስ መልእክት ላይ ስታነቡ ጴጥሮስ እንደዚህ ብሎ ነው የሚናገረው። አንደኛ ጴጥሮስ ምዕራፍ 2 ላይ አንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። በቃ ቀድሞ ወገን አልነበራችሁም፣ ሕጉ የሚከለክለው ብዙ ነገር ነበረ፣ አሁን ግን በክርስቶስ ቀርባችኋል። ስለዚህ እግዚአብሔር በኢሳይያስ 56 ላይ እየተናገረ ያለው በዘላለም መንግስቱ ስለምንቀበለው የዘላለም ውርስ ወይም ደግሞ የእግዚአብሔርን ማዳንና ክብር የምንወርስበት የበለጠ ደግሞ ከእግዚአብሔር ጋር በሙላት የምንኖርበትን ዘመን፣ ሁለተኛው ደግሞ ከህዝብ ጋር የወረስንበትን በክርስቶስ ኢየሱስ ግድግዳው ተንዶ
አንድ የሆንበትን አዲስ ፍጥረት የሆንበትን ምስጢር ነው። ክብር ለእግዚአብሔር ይሁን። የዘላለም ስም ይሄ ነው። ለተናቁት ለተገለሉት ሁሉ ሁሉን የሚሰበስብ አጀንዳ እግዚአብሔር በልጁ በኢየሱስ ክርስቶስ እንደሚሰራ የሚጠቁም ማለት ነው። ስለዚህ አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩት ሰላምን። ርቃችሁ ሲል አህዛብን፣ ቀርበው ሲል ሕዝብ የተባሉትን እስራኤልን። ሁላችን በአንድ መንፈስ ወደ አብ መግባት አለን። ቀርበው ለነበሩትም ሰላምን፣ ርቀው ለነበሩትም ሰላምን ሰበከ ነው የሚለው። ሰላምን። ኢየሱስ ክርስቶስ የሰላም አምላክ ነው። ምስጋና ለስሙ ይሁን። አሁን ልዩነት የለም። ሁሉ በክርስቶስ ኢየሱስ ወራሽ ሆኗል። ካመንክ ወራሽ ነህ፣ ካመንክ ሕዝብ ነህ። በዚህ ደግሞ አንመካም። ክርስቶስ ኢየሱስ የሰራው ስራ ስለሆነ በራሳችን ያመጣነው ነገር ስላልሆነ ጸጋው በእምነት ስለሆነ ያዳነን በትምክህት አይደለም። ይሄ በራሳችን የምንኮራበት ነገር አይደለም። እግዚአብሔር በልጁ የሰራልን ስራ ስራችንን የሰራልን አምላክ ክብር ምስጋና ለስሙ ይሁን። ስለዚህ ምን አለ? የምስራች ብሎ ሰበከ። በእርሱ ስራ አለ፣ ኤፌሶን 2 ቁጥር 18 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለ። የመስዋዕቱን እንጀራና የመሰዊያውን እሳት እንዳይነኩ እንደተከለከሉት ተከልክለን የኖርንበት ዘመን አበቃ። ወደ አብ ወደ ቅድስናው በስጋው ማለት በመጋረጃው በኩል እንድንገባ በር ተከፍቶልናል። በኢየሱስ ክርስቶስ ወራሾች ነን። ሃሌሉያ! አንቺ ወራሽ ነሽ፣ አንተ ወራሽ ነህ። ወደ አብ ለመግባት በሩ ተከፍቶልሃል። መንገድና እውነት ሕይወት የሆነው ጌታ ኢየሱስ ወደ አብ አድርሶናል። ወደ ቅድስተ ቅዱሳን ውስጥ ገብተናል። ምስጋና ለእግዚአብሔር ይሁን። እከሌ መጻተኛ ነህ ተመለስ የሚባል ነገር የለም። ለምን? መታሰቢያ ተሰራልና። አሁን አብ የሚያውቀን በክርስቶስ ኢየሱስ ነው። የማይጠፋው መታሰቢያችንና መጠሪያችን ስማችን ኢየሱስ ነው። ኢየሱሳውያን፣ መሲሃውያን ተብለን ነው የምንጠራው። የኢየሱስ ልጆች፣ የኢየሱስ የልጄ ተከታዮች ናቸው ይለናል እግዚአብሔር አብ። የማይጠፋ ስም በግንባራችን ላይ ታትሟል። ኢየሱስ የሚለው ስም ነው እኔ ግንባር ላይ የሚነበበው፣ አንተ ግንባር ላይ ስታምኝ፣ አንቺ ግንባር ላይ የሚታተመው። ስለዚህ የዘላለም መታሰቢያ ተሰጥቶናል። ማንም እንዳይነካን፣ ሞት እንዳይነካን፣ ጭንገፋ እንዳይነካን። ሃሌሉያ! ይሄ ከጣውላ ጋራ ከእንጨት ጋራ የተገናኘ አይደለም ነው እያልኩ ያለው። እነ መምሬ ሽርሽር የፈጠሩትን ተረት ተረት ተቀብላችሁ ለታቦት ለእንጨት ታቦት ብለው ስም የእግዚአብሔር የቃል ኪዳኑ ታቦት የሚለውን ከእንትን ወስደው ከብሉይ ኪዳን በአዲስ ኪዳን ደግሞ እንጨት እየቀረጹ ልክ ባለፈው የካቶሊክን እንዳሳዩዋችሁ ወደዛ ወደ ተገለጠው የጣዖት አምልኮ እስከሚመጡበት ቀን ድረስ በዚህ አይነት አካሄድ ህዝብ የሚያስቱ። ዛሬ ሚካኤል ወጥቷል እና ጃንደረባ ስለሆነ ነው ሚካኤል ታቦት የቀረጽክለት? ገብርኤል ታቦት የተቀረጸለት ጃንደረባ ሆኖ ነው? የተቆረጠ ሆኖ የተሰለበ ሆኖ ነው? ወልደው ልጅ ወልደው ዘር ተክተው ያለፉ ሰዎችን ስም ጠቅላላ እያነሳችሁ የምትለጥፉ እንጨት ፈልፍላችሁ ጨርቅ አልብሳችሁ ስገዱላቸው እነዚህ ናቸው አማልክቶች እያላችሁ የምታሰግዱት ምን ሆነው ነው? በምን አግባብ ነው ከኢሳያስ 56 ጋር የተገናኙት እነዚህ ሰዎች? እንደኛ አምነው በክርስቶስ ኢየሱስ መዳን ይችላሉ። እንጨት ተቀርጾላቸው ግን ሊሰገድላቸው አይገባም። ነውር ነው። ጣዖት አምልኮ ነው። እግዚአብሔርን መበደል ነው። አንተ ህዝብ ስማ፣ እናቶቼ፣ እህቶቼ፣ ወንድሞቼ ስሙ። ጨርቅ አልብሰው የሚያወጡላችሁን እንጨት አትስገዱለት፣ አታምልኳቸው። ያ የኢሳያስ 56 አሁን እንዳስተማርኳችሁ የሚናገረው ስለሌላ ጉዳይ ነው። ታቦትን ቀርጻችሁ ለሰዎች መታሰቢያ ስጡ የሚል ኮንሰፕት የለውም፣ የሚል ትርጉም የለውም። ከየት አመጡት? ከየት? እግዚአብሔር በእውነት ስታስቡት እንደዚህ አይነት ነገር ይፈቅዳል ወይ? ስዕል ስላችሁ ጨርቅ አልብሳችሁ እከሌ ወጣል እልልበል፣ እከሌ ወጣች፣ እከሌ ነገሰ። መንፈስ ነው፣ የአጋንንት አሰራር ነው በዛ ላይ የሚታየው። በብልጭልጭ ልብስ
በሚከብድ ከለር ያጌጠ ነገር ያወጡ ሲገቡ ይወራውሩታል። እናንተ ፍት ተሸክመው እንደሚያወጡት እንዳይመስላችሁ ይወራውሩታል። ነግሪያችኋለሁ ከዚህ በፊት ወድቆ ሲበተን እንትኑ የወጣው የቄሱ ሸሚዝና አንተ ነው ግልግል ፓንት ነው የወጣው። ይሄን ያህል ነው ለህዝቡ የሚጨክኑት የሚቀልዱት የሚያፈዙት። እግዚአብሔር ምስክሬን ያለ አግባብ የእግዚአብሔርን ቃል አታጣሙ። ፍርድ አለባችሁ። ታቦት ቅረጹ ብሎ አይደለም ኢሳይያስ 56ን የተጻፈው በዚህ አግባብ አይደለም። ሲጀመር መታሰቢያው የዘላለም መታሰቢያ ነው። የዘላለም መታሰቢያ ደግሞ በዘላለም መንግስት ውስጥ ነው የሚሰጠው። አንተ ባነስከው ጎጆ ቤትና የብሎኬት ቤት ውስጥ አይደለም የዘላለም መታሰቢያ የሚሰጠው። አይደለም አንተ የዘላለም መታሰቢያ መስጠት ማን ነው ፈቃድ የሰጣችሁ? ሲጀመር ማን ይችላል እንዴ የዘላለም መታሰቢያ ሰው መስጠት ይችላል? አይችልም። እቺን ያመጡና ደግሞ ሌላ ሚቀባባት ነገር አለ። ሚቀባባት ነገር መታሰቢያ ነው። ድግስ ደግሽ ጠላ ይዘሽ ነይ ጠጅ ይዘሽ ነይ የማ መታሰቢያ የተክለ ሃይማኖት መታሰቢያ ነው። መታሰቢያ ራሱ ያው በአዲስ ኪዳን እኮ የኛ መታሰቢያችን ማን ነው? ሃሌሉያ። አረ ሚስጥር መጣ። ክብር ለእግዚአብሔር ይሁን። ያንቺና ያው የአማኞች መታሰቢያ ኢየሱስ እኮ ነው። ወይኔ ሃሌሉያ። በእግዚአብሔር ፊት ይታይልናል የምንለው ኢየሱስን ነው። ያው እግዚአብሔር ልጁን ሲያይ ነው የሚራራልህ የሚያዝንልህ። የጻድቅ መታሰቢያ ለዘላለም ነው ሲል ለዘላለም የምትኖረው በኢየሱስ ክርስቶስ በተሰራልህ በእግዚአብሔር ፊት የሚታሰብ ደም፣ በእግዚአብሔር ፊት የሚታሰብ ዋጋ ኢየሱስ ወደ ሰማይቷ መቅደስ ይዞት የገባው ደም ነው፣ የኪዳን ደም ነው። ያንቺ ዝክር አይደለም፣ ያንተ ዝክር አይደለም፣ ያንቺ ጠላ አይደለም፣ የእናንተ ተስካር አይደለም። በከሌ ስም በከሊት ስም አድርጉ የሚባሉት ድግስ አይደለም። እሱ አይደለም መታሰቢያ። ጌታ ምስክሬ ነው። ለኛ ወደ ሰማያት ይዞት የገባው የገዛ ደሙ የክርስቶስ ኢየሱስ ደም እሱ ነው መታሰቢያው። አንዴም ለሁል ጊዜም በእግዚአብሔር አብ ፊት የቆመ ኪዳን። ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር ያንን ስለማያይ ነው ማያጠፋ እንጂ ኦርቶዶክሶች ተሰብስበው የካቶሊኮች ተሰብስበው አሁን በካቶሊኩም ውስጥ ይሄ ነው ያለው። በካቶሊኩም ይሄ በሽታ አለ። ይሄው በሽታ በቃ እከሌ ነው ዛሬ ከሊት ነው ዛሬ የሚባለው ነገር ከዛ የመጣ ነው። በኢየሱስ ክርስቶስ ስም ከምድራችን ላይ ተጠራርጎ ይጥፋ። ጎርፍ ቆሻሻ እንደሚጠርግ የተጠረገ ይሁን በጌታ በኢየሱስ ስም። መታሰቢያ የኢየሱስ ነው። የኔ መታሰቢያ የጻድቅ መታሰቢያ ለዘላለም ነው ሲል ሃሌሉያ ኢየሱስ ክርስቶስ ነው። ኢየሱስ ነው መታሰቢያ። በአብ ፊት የቆመ ደም ሃሌሉያ። በመስቀል ላይ በቀራንዮ የፈሰሰ ያ ነው የሚታሰብልህ። አንዴ ተመዘገበ። ምስጋና ለእግዚአብሔር ይሁን። በቃ የሚቃወመንን የሚያሳድደው ያ ነው። አሁን እኮ በሰማይ ስፍራ ያልተገኘለት ከሳሻችን የተጣለው እኮ በዚህ እኮ ነው። ሜርዳል ዲባያና እግዚአብሔር ይባረክ። የሱ ደም ነው የቆመው በሰማይ ሚታይል። በቃ አንተን በገዛ ራስ ማንነት ካየ ያጠፋል። እግዚአብሔር ያጠፋል። አብቀጪ ነው። የሚቀጣ ጌታ ነው። የሚቀጣ አባት ነው። የሚያጠፋ የሚባላ እሳት ተብሎ ተጽፏል። የሚባላ እሳት። በእግዚአብሔር ዘንድ መታሰቢያ የሆነልን ኢየሱስ ነው። ሕያው መታሰቢያ ለዘላለም የጸና ሃሌሉያ። የጻድቅ መታሰቢያ ለበረከት ነው ሲል ይሄንኑ ነው እንጂ እናንተ የምትደግሱት ድግስ አይደለም። ይሄ በምድር የሚቆሻሻ ነገር ነው። እግዚአብሔር ምስክሬ ነው። ሰው ይበላል ወደ እዳሪ ይወጣል አለ ክርስቶስ። እዳሪ ነው የሚሆነው አለ። ከምግብ ጋር የተያዘ ጉዳይ እዚህ። እግዚአብሔር አሰራር ዘላለማዊ ነው። ስለዚህ ይሄ የትንቢተ ኢሳይያስ ምዕራፍ 56 ላይ ያለው የእግዚአብሔር ቃል የተጻፈው ታቦት ቀርጻችሁ ጣዖት አምልኩ ለሚለው ለእናንተ ግንዛቤ ሳይሆን
ዘላለማዊ በሆነው አሰራሩ በክርስቶስ ኢየሱስ እግዚአብሔር ሕዝብንና አሕዛብን አንድ አድርጎ ወራሽ አድርጎ በብሉይ ኪዳን ሕግ የተገፉትንና የተናቁትን ጭምር ወደ አብ ለመግባት ስልጣን እንዲኖራቸው በክርስቶስ ኢየሱስ የሚሰራውንና የሰራውን ስራ የሚመለከት ክፍል። ስለዚህ ይለየኛል አይበል ተብሎ ተጽፏል። ምስጋና ለእግዚአብሔር ይሁን። ተጨማሪ ነገሮችን ማንሳት ይችላልሁኝ፣ ግን ሰዓት ስለሄደ በዚሁ ብናበቃ መልካም ነው። ተጨማሪ ጥያቄዎችና ሐሳቦች ካሉ በሚቀጥለው ጊዜ ደግሞ ተገናኝተን እንማማራለን። ጸጋ ያበዛልን እግዚአብሔር ስሙ ይባረክ። አፍርሰናል በኢየሱስ ስም ሃሌሉያ። የጠላትን አሰራርና ይሄ የእግዚአብሔርን ቃል በመለዋወጥና በመሸቀጥ ገንዘብ ለመሰብሰብ ሆዳቸው ከጭንቅላታቸው በላይ ሰፊ የሆነባቸው ሰዎች የፈጠሩት ትምህርት ስለሆነ ራሳችሁን አድኑ። ኦርቶዶክሳውያን እህቶቼና ወንድሞቼ እባካችሁ የእግዚአብሔርን ቃል በትክክለኛው መንገድ ተማሩ። እባካችሁ ይሄ ጣዖት አምልኮ ነው። ይሄ በሰዎች ስም እየተደገሰ እንጨት እየተቀረጸ እነሱ እየተሸከሙ የምታመልኩ ይሄ በጣም ርኩሰት ነው። በእግዚአብሔር ፊት የከፋ የከረፋ ነገር እንደሆነ እንድታውቁት በእግዚአብሔር መንፈስ ይሄንን ምስክርነት ሰጣል። ክብር ለኢየሱስ ይሁን። የረዳን አምላክ ይባረክ። እንጸልይ። የዘላለም አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ጸጋ ስለበዛልን ከተጣልንበት ከተረሳንበት ስፍራ ስላነሳህን የአብርሃም በረከት በጌታ በኢየሱስ ክርስቶስ ስም ወደኛ ስለመጣ ወራሾች ስለሆንን ሕዝብ ተብለን ስለተጠራን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ያንተ እቅድና ሐሳብ ዓላማ ለዘላለም የማዳን ሐሳብ ነው። መልካም ሐሳብ ነው። ፍቅር ነው። እናመሰግንሃለን። ስለተጠቀለልንበት ስለዚህ የፍቅር ስራ እናከብርሃለን። ጌታ ኢየሱስ ስምህ ይባረክ። ግድግዳውን ይናድክልን። የተከሰስንበትን የዕዳ ጽሑፍ ያስወገድክልን። ወራሽ ያደረግከን፣ ወገን ያደረግከን፣ መጻተኞች መባላችን ቀርቶ ወራሾች ስለሆንን፣ አሕዛብ መባላችን ቀርቶ ሕዝብ ተብለን ስለተጠራን ጌታ ኢየሱስ የእግዚአብሔር ልጅ መድኃኒታችንና ሕይወታችን ተስፋችን ተመልሰህ መጥተህ የምትወስደን ስምህ ለዘላለም የተባረከና የተመሰገነ ይሁን። ጽድቅህ ስለተገለጠ ስለበራ እናመሰግንሃለን። ደግሞ ይህ የእውነት ወንጌል እያሸነፈ ስለሚሄድ ጠላት በተለያየ ጎዳናና መንገድ አጣሞ ለሕዝብ ያስተማረውን ትምህርት እያፈረስን እንድንሄድ ደግሞ ጸጋ ስለበዛልን ምስጋና በሰማይ በምድር ለአንተ ይሁን። መንፈስ ቅዱስ እናመሰግንሃለን። እውነተኛው የቃል ፍቺ እየበራልን ስላለ፣ እያስተማርከን ስላለ፣ እየመከርከን ስላለ ሰዎች ከተሳሳተ ጎዳና እንዲመለሱ ቃልህን በእኔ በኩል እየገለጥከው ስላለ እናመሰግንሃለን። ጸጋ ስለበዛልኝ ክብር ለአንተ ይሁን። መንፈስ ቅዱስ አከብርሃለሁ፣ አመሰግንሃለሁ፣ ከፍ ከፍ አደርግሃለሁ። አንተ የገለጥክልኝን ደግሞ በታማኝነት ለሕዝብ እገልጣለሁ። ምስጋና በሰማይና በምድር ለአንተ ይሁን። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ሃሌሉያ።